ሰላም ሰላም ውድ የዩቲዩብ ቻናሌ ተከታታዮች እንዲሁም ደግሞ ተመልካቾች፣ በዛሬው ቀን የማሳያችሁ አሪፍ የሆነ መረጃ ማለትም ኮምፒውተራችን እንዴት አድርገን ፈጣን ማድረግ እንችላለን። ኮምፒውተራችን ፈጣን እንዲሆን እነዚህን ነገሮች በመከተል ኮምፒውተራችን በምንፈልገው ፍጥነት ለቪዲዮ ኤዲቲንግ ሊሆን ይችላል፣ ለምንፈልገው ማንኛውም አይነት መረጃ ኮምፒውተሩ አዝግ እየሆነ ካስቸገረን ማለትም ደግሞ እየተንቀራፈፈ የሚያስቸግረን ከሆነ እነዚህን አንድ ባንድ የማሳያችሁን ከርሰሯን በመከተል በማስተካከል ኮምፒውተራችሁን በሚገባ ፈጣን ማድረግ ትችላላችሁ። በመጀመሪያ እንደምትመለከቱት የማሳያችሁ ስቴፕ ባይ ስቴፕ ስለሆነ የመጀመሪያው ስቴፕ ሴቲንግ ላይ እንገባለን። ከርሰሯን እየተከተላችሁ መሄድ ትችላላችሁ እናንተ። ከርሰሯን እንደምትመለከቷት መጀመሪያ ሴቲንግ እንገባለን። ሴቲንግ ከገባን በኋላ ሆም የሚል ነገር አለ። ሆም ውስጥ ትገቡና የመጀመሪያውና ዋነኛው ስቴፕ ኮምፒውተራችን ላይ ያለ አግባብ የተጫኑ አፕሊኬሽኖች ወይም ደግሞ አፕሊኬሽኖች የማንጠቀምባቸው የማንፈልጋቸው በአንድም በሌላም መንገድ እንደ ቫይረስ ኮምፒውተሩን አዝግ ስለሚያደርጉት የምትመለከቱት ለምሳሌ ሲስተም፣ ዲቫይስ፣ ፎን፣ ኔትወርክ ኤንድ ኢንተርኔት፣ ፐርሰናላይዜሽን፣ አፕስ፣ አካውንት፣ ጌሚንግ፣ ታይም ኤንድ ላንጉጅ፣ ከርሰሯን እንደምታዩት ሰርች፣ ፕራይቬሲ እንዲሁም ደግሞ አፕዴት ኤንድ ሴኩሪቲ የሚሉ ነገሮች አሉ ማለት ነው። በዛሬው ቀን የማሳያችሁ ውድ የዩቲዩብ ቻናል ተመልካቾች አፕስ የሚለው ጋር እንገባለን ማለት ነው። አፕሊኬሽኖች ላይ እንገባና የማንፈልገውን ኢንስቴል የሆኑ አፕሊኬሽኖችን እናስወግዳለን፣ ኢንስቴል እናደርጋለን ወይም ደግሞ ድሌት እናደርገዋለን ማለት ነው። ዋነኛው ኮምፒውተራችን አዝግ ከሚያደርጉ ወይም ደግሞ ኮምፒውተራችን ፈጣን እንዳይሆን ከሚያደርጉ ነገሮች የማንፈልጋቸው አፕሊኬሽኖች ስለሆኑ እነሱን አፕሊኬሽኖች ምን ማድረግ ማስወገድ ወይም ደግሞ ማጽዳት ወይም ደግሞ አንኢንስቴል ማድረግ ማለት ነው። እንደምትመለከቱት ካርሰሯ ትታያችኋለች። ካርሰሯን በመከተል እናንተም በካርሰሩ ማስተካከል ትችላላችሁ ማለት ነው። እኔ በዚህ መልኩ የማልፈልጋቸውን አፕሊኬሽኖች በማጽዳት ኮምፒውተሬን ፈጣን አድርጌያለሁ። እናንተም ኮምፒውተራችሁ እንዲፈጥንላችሁ የመጀመሪያው ስቴፕ አፕሊኬሽኖችን ማጽዳት ወይም ማስወገድ ወይም ደግሞ አንኢንስቴል ማድረግ ስለሆነ የማትፈልጉትን ወደታች እየወረዳችሁ እንደምታዩት ወደታች እየወረዳችሁ ማስወገድ ማለት ነው። ይህ የመጀመሪያውና ዋነኛው ስቴፕ ነው ማለት ነው። ሁለተኛው ውድ ዩቲዩብ ቻናሌ እንደምትመለከቱት እዛው አፕሊኬሽን ላይ ማስተካከል የምትችሉት ዲፎልት አፕስ ዲፎልት ያደረጋችሁት በአንድም በሌላ መንገድ ራሱ ኮምፒውተሩ እንዲሰራ ባክግራውንዳችሁ ላይ ሌሎች ነገሮችን እየተጠቀማችሁም እሱ እንዲሰራ ራሱ ኮምፒውተሩ ያደረገውን እሱንም በዚህ መልኩ ኦን የነበረውን ኦፍ እያደረጋችሁ ታጸዳላችሁ። ኦፍላይን ማፕስ ኦፍላይኑ ነው ራሱ የሚሰሩ አሉ ማለት ነው፣ ኦን ነው። ስለዚህ እነሱን ኦፍ ታደርጋላችሁ ማለት ነው በምታዩት መልኩ። ሌላው አፕስ ፎር ዌብሳይትስ ይላል። አፕ ፎር ዌብሳይትስ እነዚህንም አሁን የኔ እንደምትመለከቱት ስላጠፋሁት ነው። የእናንተ ኦን ስለሚሆን ኦፍ አድርጉት። ቪዲዮ ፕላይ ባክ እንዲሁም ደግሞ የቪዲዮ ማጫወቻዎችን በጣም ብዙ ጥቅማቸው አንድ አይነት ሆኖ ነገር ግን ብዙ አፕሊኬሽኖች የተጫኑ ስለሚኖሩ እነሱን አፕሊኬሽኖች ኦፍ እያደረጋችሁ እኔ እንደማደርገው እናንተም ማስወገድ ትችላላችሁ ማለት ነው። ሌላው ወደ ሆም ትመለሱና አፕሊኬሽኖችን ካስወገዳችሁ በኋላ አሁንም ወደ ሆም ትመለሳላችሁ። በተቻላችሁ መጠን እያንዳንዱን ሴቲንግ ሆም ላይ በመግባት የመጀመሪያው ስቴፕ አፕስ ወይም ደግሞ አፕሊኬሽኖችን የማንፈልጋቸውን አፕሊኬሽኖች ማጽዳት ነው። እንዳሳየዋችሁ ከርሰሯን እያያችሁ ተከትላችሁ ከሆነ የማልፈልገውን ነገር ኦፍ፣ የማልፈልገውን ነገር አንኢንስቴል፣ የማንፈልገውን ነገር ዲሌት በማድረግ አሳይቻችኋለሁ ማለት ነው። እናንተም በዚያ መልኩ ማስተካከል ትችላላችሁ ማለት ነው። ውድ የዩቲዩብ ቻናሌ ተመልካቾች፣ ለዩቲዩብ ቻናሌ አዲስ ከሆናችሁ ሳብስክራይብ፣ ላይክ፣ ኮሜንት እንዲሁም ሼር በማድረግ
ጀማሪ እንደመሆኔ መጠን ማበረታታት ትችላላችሁ ማለት ነው። ሁለተኛው ስቴፕ ደግሞ እንደምትመለከቱት ውድ የዩቲዩብ ቻናል ተመልካቾች የመጀመሪያው ስቴፕ ምንድነው? የማንፈልገውን አፕሊኬሽን በአንድም በሌላ መንገድ ሳናውቅ የተከፈተውን አፕሊኬሽን መዝጋት ወይም ደግሞ አንኢንስቶል ማድረግ ማለት ነው፣ ወይም ዲሊት ማድረግ። ሁለተኛው ደግሞ ሆም ላይ እንደምትመለከቱትና እንዳሳየዋችሁ ሆም ላይ በመግባት እያንዳንዱ ዲቫይስ ኔትወርክ ኤንድ ኢንተርኔት ላንጉጅ ኤንድ ታይም አፕዴት ሴኩሪቲ ፕራይቬሲ ሲስተም የሚሉ ነገሮች ከተዘረዘሩት መካከል እነሱን እያንዳንዱን እንደዚህ በዚህ መልኩ በመከፋፈት አንድ ባንድ ስቴፕ ባይ ስቴፕ የማንፈልገውን ብለን ያሰብነውን ስራ ላይ ወይም ደግሞ ጥቅም ላይ የማይውለውን ኦፍ ማድረግ ነው ወይም ደግሞ መዝጋት። ሌላው ሁለተኛው አፕስ ከገባችሁ በኋላ ጌሚንግ የሚለው ቦታ ስትገቡ ጌም ለማትጠቀሙበት እንዲሁም ደግሞ ላይናችሁ ጠር ለሚሆነው ወይም ደግሞ ላይናችሁ መጎዳት ምክንያት የሚሆን ነገር ስለሆነ ጌም አስፈላጊ ነው ብዬ አላስብም። እንዲሁም ደግሞ ስራን ስለሚጎዳ ጌሚንግ በመግባት ካፕቸርስ የሚል አለ እዚህ ጋር ካፕቸርስ የሚለውን ኦፍ እንዲሁም ደግሞ ጌም ሞድ ኦን ነው የሚሆን እርግጠኛ ነኝ። እናንተም ኦፍ አድርጉት። እንዲሁም ደግሞ የማንፈልገው ኔትወርክ የማይሰራ ኮምፒውተራችን ሊያጨናንቅ ስለሚችል እሱንም ኦፍ ማድረግ እንችላለን ማለት ነው። ውድ የዩቲዩብ ቻናሌ ጓደኞች ወይም ደግሞ ለዩቲዩብ ቻናሌ አዲስ የሆናችሁ ሳብስክራይብ በማድረግ ቤተሰብ ሁኑ። ሌላው ደግሞ ሴቲንግ ላይ በመግባት ዋይፋይ፣ ዲያላፕ፣ ቪፒኤን፣ ኤርፕሌን ሞድ፣ ሞባይል ሆትስፖት ምናምን ሞባይል ሆትስፖት የምንለው ኮምፒውተራችን ኢንተርኔት የሚሰራ ከሆነ ኢንተርኔቱን ወደ ዋይፋይ የምንቀይርባት ዋይፋይ አንቴናም ሰክተን ከሆነ እነሱን ነገሮች ሁሉም ነገር ኤዲት ወይም ደግሞ የምንፈልገውን ማንኛውም ስራ እስከምንሰራ ኦፍ ማድረግ አለብን ማለት ነው። ውድ የዩቲዩብ ቻናል ተመልካቾች እንዲሁም ተከታታዮች እንደምትመለከቱት ወደ ታች ያለውን ሆም አሁንም በመግባት የዩቲዩብ ቻናል ተመልካቾች ሳብስክራይብ፣ ላይክ፣ ኮሜንት በማድረግ ቤተሰብ መሆን ትችላላችሁ። ሌላው እዚህ ጋር እንደምትመለከቱት ዩር ኢንፎ አካውንትስ በመግባት በአንድም በሌላም መንገድ ሎጊን ብለን የገባ ነው መረጃ ስለሚኖር እንደምትመለከት ከርሰሯን በማየት እኔ እንደማስተካክለው ሎጋውት በማድረግ መውጣት ትችላላችሁ ማለት ነው። የዩቲዩብ ቻናል ተመልካቾች የመጨረሻው ስቴፕ ደግሞ ኮምፒውተራችን ላይ በመግባት ሎካል ዲስክ ዲ ወይም ደግሞ ኤፍ የሚባሉ ነገሮች አሉ። ከነሱ ጋር በመግባት የማንፈልገው ቪዲዮ ሊሆን ይችላል፣ የማንፈልገው ማንኛውም መረጃ ሊኖር ስለሚችል የሚጠቅመንና የማይጠቅመንን ለየብቻ በመለየት የማይጠቅመንን በመረጃ ቪዲዮ ወይም ደግሞ ኦዲዮ ሊሆን ይችላል በማስወገድ ኮምፒውተራችንን ፈጣን ወይም ደግሞ አዝግ እንዳይሆን ማድረግ እንችላለን ማለት ነው። ውድ የዩቲዩብ ቻናል ተመልካቾች ዛሬ የሰጧችሁ መረጃ አሪፍ ነው ብዬ አስባለሁ። በተቻለ መጠን ቪዲዮውን ብትጨርሱት ደስ ይለኛል፣ ለእኔ ማበረታቻ ስለሚሆን። ሌላውና የመጨረሻው የምትመለከቷቸውን ዶክሜንት ዳውንሎድ፣ ዴስክቶፕ እንዲሁም ፒክቸር ከዛ ጋርም የተቀመጡ መረጃዎች ሊኖሩ ይችላሉ። እነሱንም አስወግዱ። የዩቲዩብ ቻናሌ ተመልካቾች ስለተከታተላችሁኝ አመሰግናለሁ። ባይ ባይ።